ውድ የተድል ቲዩብ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ተድል ቲዩብ ከዚህ በኋላ የተለያዩ የአይቲ ኮንሴፕቶችን በማንሳት እርስ በርስ የምንማማርበት ተጨማሪ የቪዲዮ ፕሮግራሞች ከዚህ በኋላ ከእናንተ ጋር ቤተሰብ ለሆናችሁ ከዚህ በኋላ የምንለቅ ይሆናል። የተለያዩ አይቲ ነክ ጉዳዮችን እንማማራለን፣ ቲፕሶችን እነግራችኋለን። ለተለያዩ ትምህርታችሁ፣ ለስራችሁ ሊረዷችሁ ሊያግዟችሁ የሚችሉ የተለያዩ ፕሮግራሞችን ከዚህ በኋላ አጠራጠር ባለ ሁኔታ እያደረግን ወደ እናንተ እንለቃለን። ለዛሬው አንድ አጠር ያለች ቪዲዮ እናሳያችኋለን። ይቺ አጠር ያለች ቪዲዮ ቲፕስ ከስራችሁ ጋር በተለይ ከትልልቅ ዳታ ጋር የምትሰሩ ሰዎች ምን ያህል ኮምፒውተራችሁ ላይ የትኛው ፎልደር ምን ያህል ሳይዝ ይዞባችኋል፣ የትኛው ፋይል ዲሊት መሆን አለበት፣ የትኛው ፋይል ያስፈልጋል አያስፈልግም የሚሉት ነገሮች ብዙ ጊዜ ለብዙ የዲጂታል ኮምፒውተር ተጠቃሚ ሰዎች ብዙ ጊዜ ራስ ምታት ሆኖ ያለ ጉዳይ ነው። አንዳንድ ጊዜ ስንሰሩ ብለን እኛ መስራታችንን ነው የምናየው፣ ግን ኦል ኦፍ ሰደን አንድ ቀን ትልቅ ፕሮጀክት ሲመጣ ልክ ኮምፒውተራችን ላይ ጃምፕ ልናደርገው ስንሞክር ቦታ እናጣለን። ስለዚህ የዛ ሰዓት ላይ ምን ይፈጠራል? እያየ ነው የምንፈልገውን ዳታ ዝም ብለን እናጠፋለን። ሆኖም ግን ብዙ ሌላ የማያስፈልጉን ዳታዎችን መጥፋት የነበረባቸዋል። ስለዚህ እንዲህ አይነት ችግሮች ውስጥ ወይም እንዲህ አይነት ዳይላማ ውስጥ ላለን ለአብዛኞቻችን እቺ አንድ አጠር ያለች ቱሎች፣ ብዙ ቱሎች አሉ፣ ግን በጣም ቀላሏን መርጬ እሷን ዛሬ በዚች በአይቲ ቲፕስ አማካኝነት ዛሬ እንማማራለን ማለት ነው። ስለዚህ ሶፍትዌሯን ጎግል ላይ እንገባና ዳውንሎድ እናረጋታለን። ግን ለበበግባት የሶፍትዌሯ ስም ትሪ ሳይዝ፣ ሁልጊዜ ብጠፋባችሁ እንኳን ዛፍ በሚለው ትይዟታላችሁ። ትሪ ሳይዝ ትባላለች። ዳውንሎድ አረጋታለሁ። ነፃ ሶፍትዌር ነች። ለዊንዶ 10 መሆን ትችላለች፣ ለዊንዶ 8፣ ለዊንዶ 7 ኮምፓተብል ነች። ስለዚህ ሶፍትዌሯችን ዳውንሎድ የክሊክ አረጋለሁ። እዚህ ጋር ሪጂኔን እመርጣለሁ። ከዛ ሶፍትዌሯ ዳውንሎድ ሆን ትችላለች። ወደ 7.5 ሜጋባይት ነች፣ በጣም ትንሽ ፋይል ነች። እሷን በቀላሉ አወርዳለሁ። ከዛ ዳውንሎድ ልክ እንደጨረሰ ሶፍትዌሯን መጫን ጀምራለሁ ማለት ነው። ሶፍትዌሯን ለመጫን ብዙ ያን ያህል አስቸጋሪ አይደለችም። ኦኬ እላታለሁ። አክሴፕት አግሪመንት፣ ከዛ ኔክስት ኔክስት ማለት ብቻ ነው። ከዛ ሶፍትዌሯን ላውንች አደርጋለሁ። ስለዚህ ሶፍትዌሯን ሲከፍታት ላይ ትሪ ሳይዝ ትሪ ትላለች። እዚህ ጋር ገብተን ፋይል ላይ ገብተን ማንን ይምረጥልን፣ የትኛውን ፎልደር ምሳሌ ኤክስተርናል ሃርድ ዲስክ አላችሁ፣ ኤክስተርናል ሃርድ ዲስካችሁ ኮምፒውተራችሁ ላይ ሰክታችሁ እዚህ ጋር ስሌክት ማድረግ ትችላላችሁ። ኤክስተርናል ሃርድ ዲስካችሁ ሳይዙን ለማየት ከፈለጋችሁ እስኪ አሁን ለምሳሌ ነው የሎካል ሲኤል ነው። ሎካል ሲኤል የትኛው ፎልደር ምን ያህል ሳይዝ ይዟል የሚለው ቼክ ላይ እዚህ ጋር በምመለከትበት ሰዓት እዚህ ጋር እንደምታዩት ዩዘርስ የሚለው ፎልደር ወደ 59.0 ጂቢ ኮታ ይዟል። እንደገና ዊንዶውስ የሚል ፎልደር ደግሞ 36.2 ጂቢ ቦታ ይዟል። ብዙ ጊዜ ዊንዶውስ ያሉ ቴምፖራሪ ፋይሎች ካልሆኑ ሌሎቹን ዲሊት ባታደርጓቸው ይመከራል። ከዛ ውጭ ግን ሌሎቹን ለምሳሌ ዩዘርስ ላይ አሁን ብገባ ከዩዘርስ ላይ የትኛው ዩዘር ነው በጣም ቦታ ያዘብ፣ ለምሳሌ ይህ በጣም ቦታ ይዟል። ከዚህ ውስጥ ከ57.8 ጂቢ ውስጥ ወደ 46.8 የሚሆኑ ዲስክቶፕ ላይ ያለ ፋይል ነው። ይህ ፋይል ምንድን ነው? ይህ እዛት በትክክል የማውቀው ፋይል ነው ያስፈልገኛል የሚለውን ብዙ ካንጀት። ስለዚህ አሁን ለምሳሌ የማያስፈልገኝ ከሆነ እሱ ጋር ፋይሉን ከፍትና አየዋለሁ። ምንድነው ይሄ ዳታ ለምንድነው እንዴት እንዲቀው ነው? አሁን አብዛኛው ከስራ ጋር ለት ቢሆን ነው። ስለዚህ ተዋዋለሁ። የማልፈልገው ግን ከሆነና የድሮ ኦልድ ከሆነ ግን እሱ ጋር ራይት ክሊክ አድርጌ ቀጥታ ዲሊት አደርገዋለሁ ማለት ነው። ስለዚህ እንዲህ እያደረግን ፕሮፐርሊ ፋይሎቻችንን እንደዚህ አድርገን እንትን እንላለን ማለት ነው፣ እናጠፋለን። አንዳንድ ጊዜ ቴምፖራሪ ፋይሎች አሉ፣ በተለይ ትልቅ ሶፍትዌር ለምትጠቀሙ ግራፊክስ ላይ ያለ ብዙ ጊዜ ካሽ ፋይሎች ቦታ ይዙባቸዋል። ስለዚህ ዩኔቸር እነኚህ ካሽ ፋይሎች ብዙ ጊዜ ክሊን መሆናቸው በጣም ትልልቅ ቦታ ነው የሚይዙት ካሽ ፋይሎች። ስለዚህ እነዛን ካሽ ፋይሎች በጊዜው በማጥፋት ኮምፒውተራችሁ ላይ ቦታ በቂ የሆነ ቦታ እንዲኖራቸው ማድረግ ትችላላችሁ። ወይም ይመስላል የዛሬው ፕሮግራሜ። በቀጣይ ደግሞ ሌላ አዲስ ቲፕ ይዤላችሁ እስከምቀርብ ድረስ በጣም አመሰግናለሁ። ቴንክ ዩ ሶ ማች ባባይ። ተጨማሪ ቪዲዮዎችን፣ ትረካዎችን፣ የቲቪ ሾዎችን ለማግኘት ሰብስክራይብ ማድረግ አይርሱ። ፍዛዜ ድንዛዜ ተካዜ የለም።
እናመሰግናለን። ሰላም ፍቅር ህብረት ከሁላችን ጋር ይሁን። ሰብስክራይብ አው አው ሰብስክራይብ ሷ በተኑ ቀዩዋ ላይ ሰብስክራይብ የምትለዋ ላይ ክሊክ ሰብስክራይብ አሁን ሁሉ ያድርጓ ዴ